ኢየሱስ እስቲ ልንታና ጥንጫ ባለጌታ መጽሐፍ ቅዱሳችንን ስናነብ በዚህ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 12 ላይ ስንመለከት እስራኤልም በአንድ ወቅት እንደ አይነት ጥያቄ ተጠይቃለች እግዚአብሔር ስቶኛል እግዚአብሔር ረስቶኛል የኔን ነገር አያይም ብላ በመትልበት ጊዜ እግዚአብሔር አምላክ በነቢዩ በኢሳይያስ በኩል ሆኖ የእግዚአብሔር መንፈስ ራሱን እስራኤልን ህዝብ እንዲ ብሎ ጠይቋቸዋል ኢሳይያስ ምዕራፍ 40 ቁጥር 12 ላይ እንዲላል ወጭን በፍኙ የሰፈረ ሰማያትን በስንዝር የለካ የምድርን አፈር በመስፈሪያ ሰብስቦ ያዘ ተራሮችን በሚዛን ኮረብቶችንም በመድሮት የመዘነ ማን ነው ይላል ዝቅ ይያለን ይያነብም ስንሄድደው ከቁጥር 13 ጀምሮ የእግዚአብሔር መንፈስ የተረዳ አማካሪ ሆኖ ያስተማረ ማን ነው ዕውቀትን ለማግኘት እግዚአብሔርን ዕውቀትን ለማግኘት እግዚአብሔር ማንን አማከረ? ትክክለኛውንስ መንገድ ማን አስተማረው? ዕውቀትን ያስተማረው የማስተዋልን መንገድ ያሳየው ማን ነበር? እነሆ አሕዛብ በገንቦ ውስጥ እንዳለ ይጠብታናቸው በሚዛን ላይ እንዳለ ትቢያ ይቆጠራሉ ድስቶችንም እንደ ደቃቅ አፈር ይመዝናቸዋል ብሎ ይናገራል። እስከ ቁጥር 15 ድረስ ነው ያነበኩት። ቁጥር 12 ላይ በተለይ ወጭን በፍኙ የሰፈረ ሰማያትን በስንዝሮ የለካ የምድርን አፈር በመስፈሪያ ሰብስቦ ያዘ ተራሮችን በሚዛን ኮረብቶችን በመድሎት የመዘነ ማን ነው ብሎ ይጠይቃል። ልብ በሉ የእግዚአብሔር መንፈስ በነቢዩ ኢሳይያስ ሆኖ እኔን ረስቶኛል እኔን አያስበኝም እኔን ችላል ብሎኛል የኔን ነገር አይም እኔን ትቶኛል ብሎ የሚለውን የእስራኤልን ህዝብ እግዚአብሔር በመንፈሱ አማካኝነት ሆኖ በነቢዩ ኢሳይያስ በኩል ይህንን የፈጠረ ማን ነው ብሎ ደግሞ መልሶ የእስራኤልን ህዝብ ሲጠይቅ እንመለከታለን። እነዚህ እንዲሁ ባጭሩ ለመመልከት ያህል በብሉይ ኪዳን ላይ ተጽፎ ያሉት ናቸው እንጂ መጽሐፍ ቅዱሳችንን ስንመለከት እንደ አይነት ጥያቄዎች አጉር እንደጠየቀው አይነት ጥያቄዎች በብዙ ስፍራ ላይ ተመሳሳይ ጥያቄዎች ተጠይቋል። ይሄ ጥያቄ ለሁሉ ሰው መጠየቅ አለበት ነው ይላለው። አጉር ለሁለቱ ባልንጀሮቹ ጠይቋል። ራሱ እግዚአብሔር አምላክ ባውሎ ነፋስ ውስጥ ተገልጦ እንዳነበብ ነው
بفتنا بمكارا بشجر استلنا ببرو كجزاير قاري كراك لنا ببرو لأيو راسو جزاير تي ياك أكبر ولا تعال غني جزاير رستونيا تتونيا يعني نجاراس راشن دوم عينم أياك إني مين ميلون إسرائيل نسب دعمو جزاير بمنفس وكل بنبيو إسحاق صونو وهو في تيم بفنيو إذا جانا سماهم بس نزر يلكا يندرن عفر سب سوى هذا ما نقوله دم وتأيقان إيه تياك لا سول جو تشول متأك على بتنيل على لا سول لا إسرائيل بتشار اللهم لا إيوب بتشار اللهم أقول تياك إلى كرب الله تشول لا تبود قادني وتشو بتشا عيد اللهم بندر لا يا لا سولو نتشا عيد اللهم تقول عيد اللهم وند عيد اللهم سيت عيد اللهم يتمارى على تمارى حبتهم بعد أجداد هاد اللهم هول مساو ين تياك متأك على بتن لا من بيبان يتياك يتياك هول تلك تياك أنا يتياك يهيوت غداي تياك إنه كبر لجزا بيريو. آمين. سلوه تياك ده مكان السان بس هو سلوه تاچو تياك الله تاچو. سلوه تياك تاچو ده مو اندام مركا كتاچو اندرا ساتچو مر رادات يطلع يترق غامي ليساتوت يشلالو. نجرج يسوي هيوت معدت زرو عيد اللهم نجرو عيد اللهم قام قاو عيد اللهم يسوي هيوت معدت ها برتاتو عيد اللهم مدراي اوقاتو አይደለም የሰውቱ ማለት مدراي ሀብቱና ገንዘቡ አይደለም እነዚህ ነገሮች ጥቂት ለምድራዊ ነገር ሊጠቁ ይችላል ይሆናል ነገር ግን ለትክክለኛው ህይወት በቂ መልስ የሚሰጡ አይደሉም ለዚህ ነው ብዙ ሰዎች በህይወት ዙሪያ ብዙ ጥያቄ ያላቸው ብዙ ጥያቄ ያላቸው መጽሐፍ ቅዱስ ግን ለዚህ መልስ አለው መጽሐፍ ቅዱሳችንን ስናነብ በሉቃስ ወንጌል ምዕራፍ 12 ቁጥር 15 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ يسوع هيوتو بجنزبو بزات عيد اللمنا كما قوم جتم كما سقف قبل تتابق بلو تناغر كبر لك زابير انجي انجي كهونا قدم يالنا اتشونا قرو يسوو تشميلو اتشو لو يوتي يميساتو اتشو ترقواني وچ تكك لن يهوت عد اللم مالتنا تكك لن يهوت بيهون نورو جيتا هن قال ايم ناقر يسوع هيوتو نيالا بجنزبو بزات عيد اللمنا كما قوم جتم كسقف قبل نتم تتابق بلو سوتش مدراوي نجر بزوس لا سبب سوون الناس لا كماتشو سلا تسجب الجبو هيوت يعلى شيء مثل أشوا ما سأعرف قدوس جن إيه تك كلنيا هيوت عيد اللميلا لزينا وإنهم يت إياك لا سول جهول ما تأك على البت ينت إياك دمو يسول جهول ما ملس على البت بيمنا بقولت يسول ج ينت إياك ما ملس كشالة لا هيوتو تككلن يوم بكيوم ملس أغنية مالتنا إنت إياك إذن يسوري جي مملس كال تشعال لهيوتو ملاش مستد عايشي لن متاسب متاتي على بقود داي لزينو سلزينو أغور راسو زي قادر قونيت ببير لنجم وكاتير لنجم ماستوالي لنجم من المعلاكم جن النام تكا وكاتشو نگرون نگرون ينمي تايون عالم የሚጨበጠው ነው የማይጨበጠው ነው ለፈጠረ ማን ነው ከሰማይ ወረደ ወደ ሰማይ ይወጣ ማን ነው ሁሉም በእጁ ሰብስቦ ያዘ ማን ነው እሱ ስሙ ማን ነው የልጁ ስም ማን ነው ብሎ የጠየቀው ትክክለኛ ጥያቄ ነው እኔም ስሙ ማን ነው የሚል መልእክት ራስ ለዚህ መልእክት የሰጠውት ለዚህ ነው ይሄን ጥያቄ ሰው ሁሉ ሊሰማው ይገባል ለዚህ ጥያቄ ሰው ሁሉ መልስ ሊሰጥ ይገባል ለዚህ ጥያቄ መልስ ከሰጠ قدم اندالك ليوتو تككلنيا من الله يسد مالتنا ايه بيتش عدلم مسعف قدساتشين السن الملكات بيوهان سونجيل مراف سوس كاكوتران دسكاس راسوس تتصافونم سنانب جيتاتشين مداني تاتشين ييسوس كريستوس يا ايود عالك عالهونو نيك اوديموس لاك الرب اللت اياكي لك اندازيو تمساسي ملس عزل اياكي اقربو اللتا راسو جيتاتشين ييسوس كريستوس لدي كوديموس نيك اوديموس انت كالزابير يتلاك ትክክለኛ መምህር እንደሆንክ እናውቃለን ያለው ጌታችን ኢየሱስ ክርስቶስ ምንድነው ያደረገው መምህር ብቻ ነው ያደረገው አዳኝ አላደረገው ጌታ አላደረገው እንዴ ነው ያለው እግዚአብሔር ከርሱ ጋር ከመሆን ሰው በቀር አንተ ምታደርጋቸውን ታምራት ማንም ያደርግ አይችልም አለ ሰው በቀር ሰው ብቻ ነው ያደረገው ከሰውነቱ ባሻገር ማን እንደሆነ ምንነቱን ሊያውቅ አልቻለም ኒቆዲሞስ መምህር ብቻ አድርጎ ነው የወሰደው ኒቆዲሞስ በርግጣ አድንቆ ነው የተናገረው አክብሮ ነው የተናገረው ማንነቱን ግን ማወቅ አልቻለም ስለዚህ ኒቆዲሞስ በተናገረው ነገር ውስጥ ላቀረበው ጥያቄ
ጌታ ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 13 በተጻፈው ላይ መልስ አዘል ጥያቄ መልሶ ተናግሮታል። እንደው መጽሐፍ ቅዱስን ብናነበው ጥሩ ነው ብዬ አስባለሁ። እንዴ ነው የሚለው? ከፈሪሳውያን ወገን ከአይሁድ አለቆች አንዱ ሆነ ኒቆዲሞስ የተባለ ሰው ነበረ። በሌሊትም ወደ ኢየሱስ መጥቶ ረቢ እግዚአብሔር ከርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ታምራዊ ምልክቶች ማንም ያደርግ ስለማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆንክ እናውቃለን አለው። ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማህፀን ሊገባ ይችላልን አለው። ኢየሱስም እንዲህ ሲል መለሰ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ መወለድ አለባችሁ ስላልኩ አትገረም። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስም የተወለደ ሁሉ እንደዚሁ ነው። ኒቆዲሞስም ይህ እንዴት ሊሆን ይችላል ሲል ጠየቀ። ኢየሱስም እንዲህ ሲል መለሰለት አንተ የእስራኤል መምህር ሆነ ሳለ እነዚህን ነገሮች አታውቅምን? እውነት እልሃለሁ የምናውቀውን እንናገራለን ያየነውንም እንመሰክራለን፣ እናንተ ግን ምስክርነታችንን አትቀበሉትም። ስለ ምድራዊ ነገር ነግሬያችሁ ያላመናችሁ ስለ ሰማያዊው ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ ማንም የለም። ክብር ለእግዚአብሔር ይሁን፣ አሜን። በጣም የሚያስገርም ነገር ነው። ኒቆዲሞስ ለጠየቀው ጥያቄ ጌታ ኢየሱስ ክርስቶስ ቅድም እንዳልኩት መልሶ መልስ አዘል ጥያቄ ነው ያቀረበለት። ኒቆዲሞስ መምህር ብቻ አድርጎ ነው የወሰደው። ኒቆዲሞስ ከእግዚአብሔር የተላከ ነው፣ እግዚአብሔር ካንተ ጋር ስላለ ታምራት እንደምታደርግ አይቻለሁ ብሎ ብቻ ነው ያደረገው። ሰው አድርጎ ብቻ ነው የወሰደው። ከሰውነቱ ባሻገር ግን መለኮትነት እንዳለው የሚያድን እንደሆነ ህይወት እንደሆነ አልተረዳም። ስለዚህ ጌታ ኢየሱስ ክርስቶስ አንተ የአይሁድ መምህር ሆነ ሳለ ነው ያለው። ዛሬ ብዙ ሰዎች መጽሐፍ ቅዱስን እናውቃለን ይላሉ፣ እናስተምራለን ይላሉ፣ እንናገራለን ይላሉ። ነገር ግን መጽሐፍ ቅዱስ የሚናገረውን በትክክል ማለትም ሆነ ለራሳቸው መረዳት የቻሉ አይመስለኝም። ምናልባት ድፍረት ሊመስል ይችላል፣ ግን ስገነዘብ እኔ እንደዚህ ነው፣ ኒቆዲሞስ የሆነው እንደዚህ ነው። ስለዚህ ጌታ ኢየሱስ ክርስቶስ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም አለና ጸረሰለት። ልትድን የምትችለው የኔን መምህር ብቻ መሆኔን በማወቅ አይደለም፣ ታምራት አድራጊ መሆኔን ብቻ በማወቅ አይደለም። ኒቆዲሞስ ታምራት አድራጊ ነው ያደረገው፣ በቃ እግዚአብሔር ለጊዜው አብሮስ ስለሆነ ብቻ የሚያደርግ እንጂ እግዚአብሔር ከሱ ጋር ባይ ነው አይነት ነገር ነው እንጂ እሱ ራሱ እግዚአብሔር ሆኖ ሳለ ራሱን ዝቅ አድርጎ በእኛ መጠን በእኛ ልክ እኛን መስሎ ሰው ሆኖ እንደመጣ አልተረዳውም፣ አልገባውም። እንዴት ሊሆን ይችላል እንዴት ሊሆን ይችላል እያለ የሚጠይቀው ለዚህ ነው። መምህር ሆነ እንዴት ይሄን አታውቅም? ምድራዊውን ነገር ስነግር ካላመንክ ሰማያዊውን መለኮታዊውን ነገር ብነግርህ እንዴት ልትረዳ ትችላለህ? ግን አንድ ነገር ልንገርህ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም አለ። ክብር ለእግዚአብሔር ይሁን። ስለዚህ አንተ ይሄ በእውቀት ደረጃ ብቻ ሳይሆን ማወቅ አለብህ፣ ማንነቱን መረዳት አለብህ። ይሄ ከሰማይ የወረደው ወደ ሰማይ የወጣው ማን ነው? የሱ ማንነት አውቀ ዳግም ስትወለድ ደህንነት ይወድልሃል ብሎ ተናገረው። ቀጥሎ እዚሁ ክፍል ላይ ስናነብ ያለው ነገር ምንድን ነው? ቁጥር 14 እና 15 ስናነብ እንዲላል ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባዋል። ይኸውም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው ብሎ ተናገረ። ክብር ለእግዚአብሔር ይሁን። እንግዲህ ልብ በሉ የአይሁድ መምህር የነበረው እንኳን ሕግ አውቃለሁ የሚለው እግዚአብሔርን ቃል አውቃለሁ የሚለው እንኳን ኒቆዲሞስም ተጠይቋል። ለሕይወቱ ትክክለኛው ምላሽ የት ጋር እንዳለ ጌታ ኢየሱስ ክርስቶስ ጥያቄያዊ በሆነ መልስ አዘል ነገር አስረድቶት እንዳለ እንመለከታለን። ይሄ ብቻ አይደለም፣ ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 17 ጻፈውን ስናነብ ደግሞ ጌታችን ኢየሱስ ክርስቶስ በምድር ላይ በሥጋ ይመላለስ በነበረበት ዘመን ከእሱ ጋር አብረው የነበሩ ደቀ መዛሙርትም እንኳን ይህን ጥያቄ ተጠይቀው ከእሱ ጋር አብረው ተአምራት ሲያደርግ ያዩ፣ ሙታን ሲያስነሳ ያዩ፣ የእውራኝ ሲያበራ ያዩ፣ የደንቆሮ ጆሮ ሲከፍት ያዩ፣
يديد عند بس سيانا قرأي باقان انت تعزتو نسا سياوتا يأيو بل يليه ما من نادو يتعمى موتن سياس نسا يأيو لمس عموشن سيانا سا يأيو يتعمى رات انجر كايجو تقبلو يبلو يمنقستن ونجيل يأبنو فاقار سيسب كافو قال يسمو عبروت ينبرو بمقل الترارة لينكوان سايكار عبروت وطو ينبرو نكوان تكا مزامورتو تدايقوا تايقوا اتشوال سي تايق من دلنا يادو ሰዎች ስለ ሰው ልጅ ምን ይላሉ ብሎ ጠየቃቸው እንዴ ብለው መለሱለት አንዳንዶቹ ከነቢያት አንዱ ነው ይሉሃል አንዳንዶቹ ኤልያስ ነው ይሉሃል አንዳንዶቹ መጥምቁ ዮሐንስ ይሉሃል አሉት አሃ እነሱ እንደዚህ ይሉኛል እናንተ ነው ማን ትሉኛላችሁ ብሏቸው አብራውት ኖሮ አብራው ወጣው አብራው ገብተው ከጁ በልተው ከጁ ጠጥተው የታምራት ቃሉን ከአፉ ሰምተው በሌላ አይደለም ከራሱ አፍ ሰምተው እናንተስ እኔን ማን ትሉኛላችሁ ብሎ በጠየቃቸው ጊዜ ግን ሐዋርያው ጴጥሮስ አንድ ነገር ተናገረ አንተ የልዑል እግዚአብሔር ልጅ ነህ አሜን አንተ የልዑል እግዚአብሔር ልጅ ክርስቶስ ኢየሱስ ነህ አለ የዚህን ጊዜ ጌታ ኢየሱስ ክርስቶስ እንዲህ ብሎ ተናገረው ስማ ይሆና ልጅ ስምዖን አንተ ጴጥሮስ ነህ ይህን ስጋና ደም አልገለጠልህም ያባቴ መንፈስ እንጂ ብሎ ተናገረው ክብር ለእግዚአብሔር ይሁን አሜን ይሄንን ነገር ባጭሩ በኔ አባባል ከመተው ሙሉን ክፍል ብናነበው ጥሩ ነው ብዬ አስባለሁ እዚ ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እንደዚህ ይላል ኢየሱስ ፊልጶስ ቂሳርያ ወደ ተባለ ሀገር በደረሰ ጊዜ ደቀ መዛሙርቱ ለመሆኑ ሰዎች የሰው ልጅ ማን ነው ይላሉ ብሎ ጠየቃቸው እነርሱም አንዳንዶቹ መጥምቁ ዮሐንስ ሌሎቹ ኤልያስ ሌሎቹ ደግሞ ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት እርሱም እናንተ ስለኔ ማን ትሉኛላችሁ አላቸው ስምዖን ጴጥሮስም አንተ ክርስቶስ ያው እግዚአብሔር ልጅ ነህ በማለት መለሰ ኢየሱስም እንዲህ አለ ይሆና ልጅ ስምዖን ሆይ ብፁዕ ነህ ይነገለጠልህ በሰማይ ያለው አባቴ እንጂ ስጋና ደም አይደለም አለ ክብር ለእግዚአብሔር ይሁን አሜን ልብ በሉ እንግዲህ አብረው ከሱ ጋር ሆነው ብዙ ነገር አይተው ለምን ይጠየቃሉ ለምን ነው የሚጠየቁት አጠገባቸው ያለ ለምን ነው የሚጠየቁት አጉር በጣም የሚያስገርም ሰው ነው ማለት በብሉይ ኪዳን ዘመን ገና ጥላ በነበረበት ዘመን ስለ ኢየሱስ ክርስቶስ መምጣት በነቢያት ነው እንጂ የተነገረው ከዛ ያለፈ ነገር የለም በዛ ዘመን ግን አጉር ሁሉን የፈጠረ ማን ነው ስሙስ ማን ነው የልጁስ ስም ማን ነው ቅዱሱ የተለየው ማን ነው እኔ አላቅም ውቀት የለኝም እናንተ ካወቃችሁ ንገሩኝ ብሎ ጠየቃቸው ክብር ለእግዚአብሔር ይሁን አሜን ጌታ ኢየሱስ ክርስቶስም የገዛ ተከታዮቹን እንኳን ጠይቋል ዛሬ የሚያስፈልገው የስም ክርስትና ሳይሆን ክርስትና የመጣው ክርስቶስ ከሚለው ስም ነው አይደለም እንዴ የዚህ ባለቤት የሆነው ማንነቱን እንደሚገባ ማወቅ ነው አሜን ክብር ለእግዚአብሔር ይሁን የሱን ማንነት እንደሚገባ ማወቅ በጣም አስፈላጊ ነገር ነው ለዚህ ነው አጉር የእግዚአብሔርን ኃያልነት የበላይነት በማስመልከት አጠገቡ ለነበሩ ጓደኞቹ ይሄን ካወቃችሁ እኔ እውቀት አጥቻለሁና እባካችሁ ንገሩኝ ብሎ አለ እኔም ዛሬ ይሄን የቴሌቪዥን ፕሮግራም የምትከታተሉ ወንድሞቻችን እህቶቻችን ሁሉ ሆይ እሱ አጉር እንደጠየቀው እኔ ጠይቃችኋለሁ ሁሉን የፈጠረ ማን ነው የምድርን ትቢያ ሰብስቦ እንደፊ በጁ ያዘ የምድርን ውሃ ሰብስቦ ያዘ ሁሉን የፈጠረ ሁሉን የሚችል ማን ነው ስሙ ማን ነው ቅዱሱ ማን ነው የልጁ ስም ማን ነው ይሄን እንጠይቃችኋል በእውነት ለዚህ ጥያቄ ትክክለኛ መልስ መስጠት ከቻላችሁ የህይወታችሁ ጥያቄ ሁሉ ተመለሰ ማለት ነው አሜን ያኔ ነው ህይወት ትክክለኛ ትርጉም የሚኖረው አለበለዚያ ህይወት ከዚህ ውጪ ትርጉም የለሽ ነው እኔ ግን ዛሬ የትክክለኛው ህይወት መሪ ማን እንደሆነ እነግራችኋለሁ ቅዱስ የተባለው ሁሉን የፈጠረው ሁሉን የሚችለው ማን እንደሆነ እኔ ዛሬ እነግራችኋለሁ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንደዚህ ይላል አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንደዚህ ነው የሚለው የእግዚአብሔር ልጅ እንደመጣ እውነተኛው ነው እርሱን እንድናውቅ ማስተዋልን እንደሰጠን እናውቃለን እኛም እውነተኛ በሆነው በልጁ በኢየሱስ ክርስቶስ አለን
رسو ونتنيا أملاكنا يزلالم هيواتنا بلال آمين آمين كبر لك زيابيريو انجلي أقول لتأيكو تياكي إيوب لتأيكو تياكي إسرائيل هزب لتأيكو تياكي نيكوديموس لتأيكو تياكي لسو تملسو لك الرب لتملس عزل تياكي بماتيوس عسرا سدس لأدمو دك مزامس لتأيكو تياكي بكي من الله شميساتو إيه كفلنو هاريو بيتروس يملسو ملسنو هلون يفتر هلون بجيو سوسو وعزة اكزيابير آمنو آمين يليجو سن مان نو يتبالو دمو اكزيابير ولد ارسو إيسوس كريستوس نو ارسو نسان نهات ياسريت نو ارسو يزال عالم هيوات نو ارسو فوسنا بركات نو ارسو نهات عنات نو ارسو دهنن نات نو هاريو يوهنس إيه ننو يتناقرو يكزيابير لجن دمتا ونتن يهونون ارسون اند ناوك ماستوالين اند ستن ناوك عالن نعم ونتن يابونو بلجوب ايسوس كريستوس عالن ارسون ونتن يعملاكنا يزل عالم هيوتنا لجوت شوي راسا چون كتاوتوش تبقو بلو صعب كبر لك زيابير يهوت اياكي عالات شو عالات شو ونتن يهوت تككلن يهوت منونو بلا شو قرأي تقابات شو عالات شو تككلن يهوت انا هوني نقرقوات شو وانجيل ارسوم ايسوس كريستوس نو لزينو سمو معنو بلن بمصحف مثالي مراف 30 كقطر 1 اس 4 بجمرنبت كفلاي اغور لتناغرو قال لا يتمسرتن سمو معنو بلن رس يسطنو ارسو يميادنو ايسوس كريستوس نو هيوت يميسطو ايسوس كريستوس نو يميلوطو ايسوس كريستوس نو كچلما ود برهان يمياطاو ايسوس كريستوس نو نسحان ياتي اسريت سلام النعرفت ايسوس كريستوس نو ወገኖቼ የህይወታችሁ ጥያቄ የሚመለሰው ይሄን ጌታ ጌትነቱን አውቃችሁ ህይወታችሁን ለርሱ ስሰጡ ነው። እሱ ይወዳችኋል፣ እሱ ይፈልጋችኋል። ራሱን ሊያስተዋውቃችሁ ሊያድናችሁ ይፈልጋል። ራሳችሁን ስጡ። ይሄን አጭር ጸሎት ከኔ ጋር ትጸልያላችሁ። አሜን። እግዚአብሔር አባቴ ሆይ አመሰግናለሁ። ማንነትህን በቅዱስ ቃልህ ስለገለጥክልኝ ተመስገን። አሜን። እኔ ኃጢአተኛ ነኝ። نساها قبال لهم هيوتي بغنو بي يسوس كريستوس سم يكربالين هيوتين لانتا ستتشال لهم كزاري جمرو هيوتين انتا تكوت آتر جيتا يسوس كريستوس انتا يهيوتي جيتان عدان هون هلون كجال لهم انتا بلايلا جيتا درجي شومي لهم هيوتين لانتا ستتشال لهم تكبالين آمن سجنها لهم بجيتا بي يسوس كريستوس سم آمين آمین. اگزیابی ریچی کارگوی وارکه نبی مدن. بات آم یه تبرک کالنام سکرنات میساتن که داشت کارگوی وارکه. بات آم دست پلونال بازی سپاسی داده. پلونیا یه تای وارکه اچ. زیاد کبابی لیجی لیبا هونه. لیجی لیبا هونه. گیتاه ایلا من از کایر لینیم. لمن يريبا أبات يريبا وراج يريبا النات لبان سمعز لمن الشجر لجيرك أيرو برش يمتي عندي الشيطة لشيسي قبائي مكاكر لجيش ليبا هونو أسجدرش جيتاك زيابير اندي لشان بسي ساعت بمنفسي تغناني چوالو اي دفونا بر كراولاي وسجالو أير ريوالو يلشان باندي الشيطوس عندي فندو منفسالن بأي يسوس شف جونا ودا لغتا أي فرس كتا أي فرس فرس شبان فرس آتك أمتن اجزيار انتن عوني قدرت دهان يسلام عملات فتنو سيطان كغرات شبتات يقدرت دهان تبولو تتفوات كيوة عوز تقدرت دهان بأي يسوس شبان تقدرت ودا فرس بأي يسوس شف ودا إخوتي إذا بتوتا ودتلك أن تورد بيا سوس ما زجاجه جيتا يبارك أجر كن جاج من رأي السنة يسوس أنت جيتا نستقبل يسوس أنت جيتا دكمو تبون الجو يسوس أنت جيتا يسوس يكون من إني من المدرة عنكم دكمو يسوس أنت جيتا يا أجان أنت تبل يا كفون تبل يا مسورن هاي بيسوس سما فرسانو آمين
በኢየሱስ ስም በመንፈስ ቅዱስ ኃይል ገልጣዋለሁ። በአንድ ሴት ውስጥ የቆሌና ያድባር መንፈስ አለ። ውጣ! በጣም ብዙ ራቦች ነው በህይወቷ ውስጥ ማየው። ብዙ የክፋት መናፍስት እንዳሉ ነው። በሉጣ ግፈፍልኝ ሻሽዋን ከነዋለ። እሱ መከናነብ ይወዳል። እግዚአብሔር ይገስጽ። ቆባላይ ፍረስ! በኢየሱስ ክርስቶስ ስም ቅለጡ! በኢየሱስ ክርስቶስ ስም ጩና ውጡ! በኢየሱስ ክርስቶስ ስም እግራችንን ልቀቁ! ሂዱጣ ውሰዷት። በወንዱ ላይ ያለው ዘፋኝ አደርገዋለሁ፣ አዘፍረዋለሁ። በመጨረሻም ግን ያብዳል፣ አይምሮው ተቃውሶ ይሞታል ነው የሚለው። በወንዱ ላይ ያለው እባብ፣ በሴቷ ውስጥ ያለው ደግሞ ዘማዊ ነው። ዘማዊ ነው። በውስጧ ዘማዊነት ነው የሞላው። በጌታ በኢየሱስ ስም ጉልበትን ሰበርኩት። የዛሬ 2000 ዓመት በቀራንዮ መስቀል ላይ አንተ እባብ ጉልበቱ ሁሉ ቀልጧል። በኢየሱስ ክርስቶስ የመስቀል ሥራ ተመታህ። ጡና ውጣ! ድገሙ አንድ ጊዜ። አውጣልኝ ወንዱን። ሃሌሉያ! ና ውጣ! አይዘፍንም፣ አያምድም። ለኢየሱስ ይዘምራል። እግዚአብሔር ይገልብጥ። ቀና በል! ቀና ቀና! ቅድም ታፈጥ አልነበረም? በላፍጥታ አናረ በሉታ። ለጌታ ክብር ይጨበጨባል። አንቺ ለኢየሱስ ትሰጫለሽ። ራይት ሳይ ተከተለው። ክብር ለእግዚአብሔር ነው። ነይ ይወርስ ገብተሻ። ጌታ ኢየሱስ ፈውሶሻል። ሐሳኖ ረሃዲያና ሐራሲደ ከረሸላ ሀዶና ኢየሱስ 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 የእግዚአብሔር ልጅ ኢየሱስ ሰካርያ ዳዳ ኢረበከ ሰካርያ ለሸዳ ሞትን ከውስጥሽ አነሳው። ለብዙዎች ሞት ምክንያት ነበርሽ። ከእንግዲህ ወዲህ ሞት ምክንያት አትሆኝም። ለሕይወት እጠቀምብሻለሁ። ሞትን ከውስጥሽ አውጥቻለሁ። ሕይወት ሆኜ እኔ ውስጥሽ ገብቻለሁ። እግዚአብሔር ልጅ ኢየሱስ ጌታ ኢየሱስ አመሰግናለሁ። የደረቀውን የጠወለደውን የደከመው አቅም አጣም ያለው ወደ እኔ ያንጋጠጠው ፊቴን የፈለገው ወደ እኔ ጮኸ፣ ሕዝቤን በበረከተ ኃይል አስታጥቃለሁ ይላል ጌታ እግዚአብሔር። የፕሮግራማችን ተከታታዮች የዛሬውን ፕሮግራማችንን እዚህ ላይ እንፈጽማለን። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ ድረስ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ደህና ሰንብቱ።